ስንቶቻችንን ወሲብን ከማረጋችን በፊት እነዚህ አራት ነገሮችን በጥንቃቄ የምናቃ አንደኛው መፈላለግ ሁለተኛው መነቃቃት ሶስተኛው እርካታ አራተኛ ከእርካታ በኋላ እነዚህ አራት ነገሮችን ያውቃሉን ዶክተር ናቲ ነኝ سلام سلام ጤናይስጥልን ውድ የዶክተር ናቲ ቤተሰቦች እንደምን አላችሁ ዛሬ ተመልሼ መጥቻለሁ በአዲስ ቪዲዮ ዛሬ ተመልሼ መጥቻለሁ እንግዲህ አዲስ ትምህርቶችን ይዤላችሁ መጥቻለሁ እንማማራለን በባለፈው ቪዲዮ ላይ ዶክተር ዳንኤልን ጋብዤላችሁ ነበር ዶክተር ዳንኤል እንግዲህ አሪፍ ትምህርቶችን እንዳስተማራችሁ ኮሜንት ላይ ጽፋችሁልኛል በጣም አርጌ ዶክተር ዳንኤልንም አመሰግናለሁ ከዚህ በኋላ ዶክተር ዳንኤልንም እንግዲህ በእነዚህ አይነት አስተማሪ ቪዲዮዎች ከኔ ጋር አብሮ የሚቀጥል ይሆናል ስለተለያዩ ስለጤና ጉዳዮች እንግዲህ እናንተን ለማስተማር በደንብ እየተዘጋጀ ነው አንዳንድ ነገሮችንም ያነበበ ትምህርቶችንም እያዘጋጀላችሁ ነው ከዚህ በኋላ ከኔ ጋር አብሮ እንግዲህ በጤና ዙሪያ ላይ በጣም አሪፍ የሆነ ትምህርቶችን እያዘጋጅላችኋል ስለዚህ ቻናላችንን ሰብስክራይበር ያደረጋችሁ የደወል መልክቷን አንዴ በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ ከዚህ በፊት ደግሞ ቤተሰብ የሆናችሁትን እያመሰገን ነን ቻናላችንን ለሌላ ሰዎች እንዲደርስ ትምርቶችን አሪፍ አሪፍ ትምርቶችን እንዲያገኙ እናንተም ተምራችሁ እንደተለወጣችሁ ዕቀቶችን እንዳገኛችሁ ሌላ ጓደኞቻችሁ እንዲያገኙ ለነሱም ሼር አርጉላቸው ላይክ አርጉ ላይክ ስታርጉ በጣም እንበረታታለን አሪፍ አሪፍ ትምርቶችን እየሰራን እንቀርባለን እንግዲህ ከአንድ ብርቱ ሁለት መዳኒቱ ይሻላል በሚለው ህግ መሰረት እንግዲህ ለሁለት ሆነን አሪፍ ትምርቶችን እየተፈራረቀን እንግዲህ ዘላችሁ እንመጣለን እናንተ ብቻ ለመማር ዝግጁ ሁኑ እንጂ ቻለን በቀን 2-3 ትምርቶችን ያዘጋጀን ለመልቀቅ አስበናል ስለዚህ እናንተ ስታበረታቱን ትደግፉን ይሄን ነገር ለማድረግ እንግዲህ እንጠይቃለን በትትና የዛሬው ርዕሰ ጉዳያችን የምናነሳበት ዋና ኢሹ ወሲብ ከመፈጸማችን በፊት ማወቅ ያለብን ነገሮች አሉ ዝም ብለን ቀጥታ ወደ ወሲብ ከመግባታችን በፊት ልናውቃቸው የሚገባ አራት ነጥቦች አሉ እነዛ አራት ነጥቦች ምንድናቸው የሚለውን ያንዳንዱን እንግዲህ ከኔ ጋራ እናያለን ማለት ነው እንግዲህ ብዙ ጊዜ የተለመደው የወሲብ አይነት ሁለት አይነት መንገዶች ናቸው አንድ ባለ ትዳር በፍቅር ውስጥ ያሉ ጥንዶች ብዙ ጊዜ ወሲብን የሚፈጽሙት በሁለት አይነት መንገድ ነው ይገናኛሉ ከተገናኙ በኋላ ላይ ምንም አይነት ሮማንቲክ የሆነ ነገር ሳይፈጥሩ የተለያየ ነገሮችን ሳይጠቀሙ መተሻሸት ይጀምራሉ ከዛ በኋላ ወሲብን ይፈጽሙታል ሁለት ስቴፖችን ብቻ ነው መተሻሸት ከዛ በኋላ ወደ ወሲብ መግባት ነው እንጂ የተለያየ አይነት ነገሮችን አይጠቀሙ ወዲያው መተሻሸቱ እንኳን ራሱ እሱም እሷን የሚያሻት የሚደባብሳት ነገር ትንሽ የሆነች ሰከንዳትን እንኳን አይጠቀም ወደ ትንሽ ነካነካ ያረጋታል ወዲያውኑ ልብሳቸውን አወላልቀው ወደ ማድረግ ነው የሚገቡት እነዚህ ነገሮች ወንዱንም ሴቱንም በጣም የሚጎዱ ናቸው ለቀጣይ ዙር ወሲብን እንድንጠላውና ደስተኛ ሆነን እንዳናረግ የሚያረጉ ነገሮች ስለሆኑ እንግዲህ ከዚህ በኋላ የምነግራችሁ ነገሮችን ስቴፕ ባይ ስቴፕ በማድረግ አሪፍ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ ወይም ወሲብን እንዴት እንደሚደረግ በደንብ አድርጋችሁ ማወቅ ትችላላችሁ በቀጣይ ጊዜ ላይ እንኳን ወሲብን ለመፈጸም ደስተኛ ሆናችሁና በጣም በፍላጎት ተሞልታችሁ እንድትፈጽሙ ያደርጋችኋል እንግዲህ በመጀመሪያ ያስቀመጥኩት መፈላለግ የሚባለው ነገር ነው መፈላለግ የሌለበት ወሲብ በጣም አሰልቺ የሆነ ወሲብ ነው የሚሆነው መፈላለግ ግድ ያስፈልጋል ወንዱም ሴቷን በሙሉ ልቡ መፈለግ መቻል አለበት ሴቷም እሱን በሙሉ ልቧ ወንድየውን መፈለግ መቻል አለባት እሱን በደንብ መውደድ አለባት ከሱ ጋር ሴክስ ማድረግን መጀመሪያ ቀድማ በአይምሮዋ መፈለግ መቻል አለባት ልክ እሱም እንደዛው መፈለግ መቻል አለበት የውስጥ ፍላጎቱ መነሳሳት ከሷ ጋር ሴክስ ማድረግ መፈለግ ለምሳሌ ካፌ ተቀምጠው ሊሆን ይችላል የመጀመሪያ ቀናቸው ወሲብ ከመፈጸማቸው ወይም ወደ ትዳር ከመግባታቸው በፊት በፍቅር ከመያዛቸው በፊት ብዙን ጊዜ መጀመሪያ ከዛ ሴክስ ጋር ወይም ከዛ ወንድ ጋር መፈላለግ የሚባለው ነገር ነው የሚቀድመው ይሄ በወሲብ ብቻ ሳይሆን እንኳን በትዳር ውስጥም ለመግባት በፍቅር ለመያዝም በተለያየ ነገሮች መፈላለግ የሚባለው ነገር ዋና ትኩረት ሰተን የምናይበት ነገር ነው መፈላለግ የሌለበት ነገር አሰልቺው ነገር ስለሆነ በፍቅረኛሞች ውስጥም በትዳር ውስጥም ወሲብን መፈለግ መቻል አለብን ተፈላልገን የምናረገው ነገር መሆን አለበት ወንድየው ብቻ ፈልጎ ወይም እሷ ብቻ ፈልጋ የሚሆን ነገር ሳይሆን ሁለታችንም ፍላጎታችንን ማሳየት መቻል አለብን ፍላጎታችንን በተለያየ በአክሽኖች ልናሳይ እንችላለን በመጥቀስ በተለያየ አይነት ነገር በፊታችን ላይ ማሳየት መቻል አለብን መፈላለግ ወሳኝ ነገር ነው ከመፈላለግ ቀጥሎ ደግሞ ምናነሳው መነቃቃት የሚባለው
የምንለው ነገር አለ። ይሄ መነቃቃት ከሌለ ወሲብን ማረግ መቻልን አንችልም። አንደኛ መነቃቃት የሚያስፈልገን ከምንም በላይ ለወንዶች መነቃቃት ከሌለ ይሄ ብልታችን ሊቆም አይችልም። ሴቶችም በጣም በወሲብ ጊዜ የሚረዳቸውን ፈሳሽ ማመንጨት አይችሉም። ያ ፈሳሽ የማይመነጭ ከሆነ ለድርቀት ስለምትጋለጥ ወሲብ በምትፈጽምበት ሰዓት ላይ ብልቶቿ ሊቆስሉ ይችላሉ። በሚቆስሉበት ሰዓት ደግሞ ደም ሊፈሳት ስለሚችል በሽታ የመተላለፍ አቅሙ ከፍተኛ ይሆናል። ይሄ ሴቷን ብቻ ሳይሆን ወንድየውንም ይጎዳል። ብልቷ በደረቀበት ጊዜ ወይም የሱ ብልት በሚደርቅበት ጊዜ ወሲብን በሚፈጽሙበት ሰዓት ላይ ምንም አይነት እርጥበት ስለማይኖር የወንድየው ብልትም ሊላጥ ይችላል። የእሷ ብልትም ቅድም እንዳነሳውላችሁ ሊቆስል ይችላል። መፈላለግ በጣም በጣም ወሳኝ ነገር ነው። ተፈላልጋችሁ የማታረጉት ነገር መነቃቃት የሚባለው ነገር በጣም አስፈላጊ ነው። አንድ ነገርን ተነቃቅተን የማናደርገው ከሆነ የደበረን የምናደርገው ከሆነ እርካታ ውስጥ ልንገባ አንችልም። ወንድየውም ሊረካ አይችልም፣ እሷም ልትረካ አትችልም። የሆነ ደባር የሆነ ዝርክርክ የሆነ ወሲብ ነው የሚፈጠረው። ስለዚህ መነቃቃት የሚባለው ነገር በጣም ያስፈልጋል። አይምሯችንን ማነቃቃት መቻል አለብን። ፊዚካላችንን በደንብ አድርገን አነቃቅተ ነው ለወሲብ ዝግጁ አድርገ ነው መቅረብ መቻል አለብን። እንግዲህ ለመነቃቃት የሚጠቅሙን ብዙ ነገሮች አሉ። እነዛን መጠቀም መቻል አለብን። በደንብ አድርገን ከእሷ ጋር መሳሳም፣ መተሻሸት፣ በጣም ስስ የሚባሉ ቦታዎችን የወንድየውንም የሴቷንም ቦታ ወንዱም የሴቷን ቦታ መሳም፣ ሴቷም የወንዱን ቦታ መሳም፣ እነዛ ቦታዎችን መነካካት፣ ማነቃቃት። ፍላጎት ቅድም ፍላጎት አሳይታለች። ፍላጎቱን ካሳየች በኋላ ላይ እንዲነቃቃላት የእሷ ስሜቷም እንዲነቃቃ የእሱም ስሜት እንዲነቃቁ በደንብ ጠጋ ብለው መሳሳም፣ የተለያየ ቦታዎችን መደባበስ፣ መነካካት፣ እንደዚህ አይነት ነገሮችን ማድረግ አለባችሁ። በቀጣይ ደግሞ የምናነሳው እነዚህን መነቃቃትና መፈላለክ ካየናቸው በቀጣይ የምናነሳው እርካታ የምንለው ነገር ነው። ወደ እርካታ ውስጥ ወደ መግባት እንሄዳለን። ልክ ተነቃቃን፣ ከተፈላለግን፣ ከተነቃቃን በኋላ ላይ ወሲብን በምናደርግበት ሰዓት ላይ ወደ እርካታ ውስጥ እንድንገባ ያደርገናል። ሴክስ የሚባለው ወይም ወሲብ ብለን የምንጠራው ነገር የአይምሮ ጨዋታ ስለሆነ እነዚህን የአይምሮ ጨዋታዎችን ተጫውተን አነቃቅተን ተፈላልገን አነቃቅተን ከመጣን በኋላ ላይ ወሲብን በምንፈጽምበት ሰዓት ላይ በደንብ የእርካታ ጥግ ላይ እና እንድንረካ ያደርገናል። እንግዲህ እርካታ ላይ በጣም በእርካታ ውስጥ ሲገቡ እንደ ቅድሙም የሚያሳዩት ምልክቶች አሉ። አንድ ሴት በእርካታ ላይ በምትደርስበት ሰዓት ላይ እንግዲህ ወደ እርካታ ላይ በሚደርሱበት ሰዓት ላይ ሁለቱም እኩል በሆነ ታይም ሊረኩ አይችሉም። ወይ ቀድማ ሴቷ ልትረካ ትችላለች፣ ወይ ቀድሞ ወንዱ ሊረካ ይችላል። ብዙን ጊዜ ግን ስናይ ከሴቶች ይልቅ ወንዶች ቶሎ የመርካት ባህሪ ያላቸው ወይም የዘር ፍሬያቸውን ቀድመው ይረጫሉ። ብዙን ጊዜ ወንዶች ረኩ የሚባለው የዘር ፍሬያቸው ተረጩ ነው ብቻ ማለት አይደለም። የዘር ፍሬያቸውንም ረጭተው የማይረኩ ወንዶች አሉ። ሁለቴ ሶስቴ ደጋግመው የዘር ፍሬያቸውን ካረጩ በስተቀር የማይረኩ ወንዶች አሉ። ስለዚህ አንድ ዙር ብቻ አድርገው ስለረጨ ረክቷል ብለሽ ማለት አይደለም። ስለዚህ የሚረካበት አይነት የተለያየ አይነት ባህሪ አለ። አንዳንዱ ስለረጨ ብቻ የሚረካል፣ አንዳንዱ ደግሞ ቢረጭም እንኳን የማይረካ ወንዶች አሉ። ሴቶችም ልክ እንደዛ ነው። አንዳንዴ ብዙ ጊዜ ሴቶች ወሲብ በሚፈጽሙበት ሰዓት ላይ ይረጫሉ እንደ ሴቶች ምናምን ተብሎ ይወራል። ሴቶችም ልክ እንደ ወንዶች የመርጨት ባህሪ አላቸው። ይረጫሉ፣ ፈሳሽ ነገር ከውስጣቸው ይወጣል። ያኛውን በሌላ ቪዲዮ ሰርቼ ያቀርብላቸዋለሁ። ዛሬ ግን ሴክስ እንዴት እንደምታደርጉ ነው እያወራን ያለ ነው። ስለዚህ የሚያሳዩት ባህሪያቶች ቅድም እንዳነሳናቸው አይነት ባህሪዎችንም ያሳያሉ። ፊታቸው መቅላት ያሳያል። የሴቷ ታፋ አካባቢ ለምሳሌ ብልቶቿ ጠበቅ ጠበቅ ያደርጋሉ። በደንብ ቃርገው የመያዝ ባህሪ ለሰከንዶች ለቀቅ ያዝ ለቀቅ ያዝ እያደረገ የሚያሳዩ ባህሪ አለ። ታፋዎቿ ሁለቱ ታፋዎቿ መካከል አካባቢ ላይ የመኮማተር አይነት ነገር ይታይበታል። ወንድየው ላይ ደግሞ የፊት መቅላት፣ የልብ ምቱ መጨመር፣ ከኋለኛው ጢጦቹ አካባቢ ላይ የመኮማተር እና ብልቶቹ የመንቀጥቀጥ ወይም የመነቃነቅ እንደዚህ ግትር ብሎ እንደ እኔ ወር ላይ የመነቃነቅ አይነት ምልክቶችን ሊያሳይ ይችላል። ለተወሰነ ሰከንዶች መዝለፍለፍ አይነት ባህሪ ያስፈልግ ስሜቱ በስሜቱ ከገባ በኋላ የሆነ ደንቅልፍ አይነት ነገር ሊያሳይ ይችላል፣ ሊዝለፈለፍ ይችላል ማለት ነው። በመጨረሻ ላይ እንግዲህ ከእርካታ በኋላ ብለን የምንጠራው ነው። ከእርካታ በኋላ ላይ ብለን የምንጠራቸው ቅድም ያነሳሳናቸው ነገሮች እንዳለ እየቀዘቀዙ እየሞቱ ቀስ ዝቅ ዝቅ እያሉ ይመጣሉ። እነዚህ የብልት መወጠሮች፣ የፊት መቅላት፣ የልብ ምታችን በጣም ከቅድሙ ይልቅ እንደውም አሁን የልብ ምታችን በጣም የፈጠን ይመጣና ከትንሽ ደቂቃዎች በኋላ ላይ ሙሉ በሙሉ ወደ መረጋጋት ይገባል። እንግዲህ ከእርካታ በኋላ ላይ የሚፈጠሩ ነገሮች
የሆነ የመቀዛቀዝ አይነት ነገር ነው። እሷም የመርከም የመልፈስፈስ አይነት ነገር ታሳያለች። ይደካክማታል። ሰውነቶቿ እንዳለ ይዝላሉ። ልክ እሱም ለተወሰነች ደቂቃ አለ አይደለ ፖይንት ላይ መቆየት ይፈልጋል። ያቺ እርካታ ውስጥ የደረሰበት ስሜት ቦታ ላይ መቆየት ይፈልጋል። ብልቱን ጫፏን በምትነኪበት ሰዓት ላይ የሆነ የመንዝር አይነት ባህሪዎች ይሰሙታል። ብልቱ ቅድም የተወጠረው ብልት እየሟሸሸ እየቀነሰ ይመጣል። ልክ የእሷ ብልቶችም ልክ እንደዛው ቅድም ስትሬን ጊዜ የሚጨምረው የሰፋ የሚለው ብልትም እንደመሟሸሽ አይነት ነገር ያሳያል። እና አተነፋፈሳችሁም ይቀይራል። ረዘም ያለ አተነፋፈስ ልክ እንደ ቅድሙ ቶሎ ቶሎ መተንፈስ ሳይሆን ረዘም ያለ አተነፋፈስ አንዴ ረዘም ያለ አተነፋፈስ ሲባል አንዴ ያዛርጋ ለቀቅ የሚታደረገው አተነፋፈስ አይነቶችን ሊተነፍሱ ይችላሉ። ቅድም በፍጥነት ነው የሚተነፍሱት። እነዚህ ወደ ፍላጎት ውስጥ ወደ መጋጋል ወይም ወደ ፍላጎት ውስጥ በሚገቡበት ሰዓት ላይ ትንፋሻቸው ወይም የልብ ምታቸው ፈጣን ነው የሆነ የሚሄደው። ልክ እነዚህ ግን እርካታ ውስጥ ከገቡ በኋላ ያለው ነገር የትንፋሻቸው አተነፋፈስ ቀስ እያለ ረዘም ያለ አተነፋፈስ ነው የሚተነፍሱት። ወይም አንዴ ሰብሰብ አድርገውት አንዴ ረዘም ያለ ትንፋሽ የሚተነፍሱት አይነት አተነፋፈሶችን ይተነፍሳሉ። እንግዲህ ወሲብን ከማድረጋችሁ በፊት ከመፈጸማችሁ በፊት እነዚህን ስቴፖች ተከትላችሁ ማድረግ መቻል አለባችሁ። እነዚህን ስቴፖች ያነሳውላችሁ ዝም ብላችሁ ወደ ወሲብ ገብታችሁ ትዳራችሁን ከሚበጠበጥ ወይም የፍቅር ህይወታችሁ ከሚበጠበጥ እነዚህን ነገሮች በስቴፕ በማድረግ ያማረ የወሲብ ጊዜ እንድታሳልፉ ወይም ደስተኛ የሆነ ወሲብ እንድታደርጉ ለሌላ ጊዜ መሰላቸት የሌለበት ሌላ ጊዜ ደግማችሁ ስታስቡት ወይም ወሲብን ለማድረግ ስትፈልጉ ምቹ የሆነ ነገር እንዲፈጥርላችሁ። ምቹ የሆነ ነገር ሲባል አይምሯችሁ ቀድሞ ሲያስብ የትላንትና ወሲብ ሲያስበው ደስ ያለ ወሲብ እንደሆነ እንዲያስበው በትላንትናው ነገር ቅሬታ እንዳይፈጠርበት ስለሚያደርግ እነዚህን ስቴፖችን እንግዲህ በመከተል አሪፍ የሆነ የወሲብ ጊዜ ማሳለፍ ትችላላችሁ። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ሚስጥር ነው የምትሉትን ነገር በግል ማናገር የምትፈልጉትን ነገር የቴሌግራም አካውንቴን ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ላይ በመግባት የተለያዩ ጥያቄዎችን መጠየቅ ትችላላችሁ። ዶክተር ናቲ ነበርኩኝ። ለነበረን ቆይታ እጅግ ከልብ አድርጌ አመሰግናለሁ። ብሩህ ጊዜ ይሁንላችሁ።